بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى زاري من النقاقرو صلى الله سبحانه وتعالى سمنا بحرياتي هنا. الله سبحانه وتعالى من إلال ليس كمثله شيء وهو السميع البصير. ليس كمثله شيء يمي مسلو منم نقر إلا اللهم مي مسلو منم نقر إلا ملك تزيغانو ميقومو أو نقر ميامتو تكو زيارنو باتي يغون حق مي مسل نقر تشفنو كالمتا باتي لنسو يكبلو ستي نقر أي كبلو قرآن نميزوت لببن كقرآن جن يفلقواتن يوصدالو يالفلقواتن يتلالو عمسايا إلهم جيتاتشن يلالو የያህ ባሾች ቤት ስትሄድ ሚለጥፉት ነገር አለ። ይሄ ባረንጓዴ ባክግራውንድ 6 ነጥብ ነው ማለት ለይሰ ከሚስሊ ሸይኡን ላይ ቆርጣዋታል። አያው ግን አላለቀም ልብበል። ምን እንደማለት ነው? ላኢላሃ ቁርጥ ማለት ነው። ላኢላሃ ሚለው መልእክቱ ሙሉ ነው። ላኢላሃ ኢላላህ ከአላህ በቀር በሐቅ የሚመለክ የለም። ላኢላሃ ነፊ ነው፣ ውድቅ ማድረጊያ ነው። ማን በጠቅላላ የሚመለኩትን إلا الله بحق من ملكه الله سيكر بچا بلو دمو هي من يبالال إثبات لله ما رغاغت ليس كمثله شيء السن ميمسلو عندن بيتا يلم وهو السو الله سميع بصير سمينا تملكاچ بزي رغاغتنلت بزي دمو كسو لا ما يغبوتن بحريات ودق ادرغنلت كنيا غارا يمساسل كمانينو ماينت فطورانو غارا يمساسل بمنوق ليس كمثله شيء سلاله السو دمو سمينا تملكاچ نو انيم سمينا تملكاچ نك انتم سمينا تملكاچ ن يا انت سمينا تملكاچ نت كسو سمينا تملكاچ نت غار يهدا يهدا ايهد تو بفطورنا فطاري مكاكل بفطوران بتشا بسم مساسلاچو ببحري اندما يمساسلاچو معناتو الله سمينا تملكاچ نو وينم يا الله سمنا بحرياتن سنرغاغت انزين اراث نطبوچ نيزالن باندينينت ترغومون سانقير الله كعرش بلاي نو سيبال نعم كعرش بلاي نو الله اجو تشالوت سيبال نعم اجو تشالوت بلا ترغم الباسا نادرك اجو تشالوني يالا اي ايكو ميفلغبت سمو بتشا انجي بحر يلوم انل يا الله سموچ تقلالا تيايزو ميمطا منالاچو بحر يالاچو سانا مساسل ليس كمثلي شيء اندالو معناتنو هونيتاو اندي نو بلن سانناگر يتايينهونا يالا يهو نگر تناگرال اندي ለተናገሩ ትችላላችሁ ስላላያችሁት ነገር አንችል ማለት አላህ ለራሱ ያጸደቀው አንድ ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሱ ያጸደቁለትን ስምና ባህሪዎች ውድቅ አናረግ በል እንዲያው እንቀበላለን ግን ለምንድነው ይሄን ያህል ጭቅጭቅ የሚያስነሳ አርስት የሆነው ግማሹ ምን ይላል ዛሬ ተነስተው እኛ ምን አገባን አላህ ከላይሁን ከታችሁን ይላል ተመልከት هذا كفر ለምን ረሱል ሰለላሁ ዐለይሂ ወሰለም الله كأرش بلاي مهونون يارغاغتاچون سيت باريا من سلالوات نزا اوطات فانها اسواكو مؤمنه امان سيتنات امانينتون يارغاغتولات مانات رسول صلى الله عليه وسلم كزي من نردالن ايه قلال ميبال ارست اندال هونا يامنتنا يكهدت گوداي اندهونا الله يتنا يالو ملائكاوچ يتنا يالوت صوفيوچ من بلا يمنالو هذا كفر كامنتاچو مالس الله في كل مكان يلالو الله كل بوتا نه يالو يلالو احباشوچ دمو موجودون بلا مكان يلالو
ሁለቱ ይሄ እምነታቸው ኩፍር ነው። አህባሽን ብቻ ጣልተ በዚህ ጉዳይ ሱፊን አንንካቸው ሱፊዮች ምናምን አትበል። ይሄ የሐቅ አካሄድ አይደለም፣ ይሄ የጥመት አካሄድ ነው። ለአላህ ከሆነ አስለን የተቆረቆርከው አላህን እንንተና ማሻረኩበት እንንተና ማሻረኩበት ሊከፋህ ነው የሚገባው፣ ልታዝን ነው የሚገባው። ያንተ መብት ስለተነካ አይደለም፣ ያላህ መብት ስለተነካ ማለት ነው። አማኞች እምነታቸውን ከየት ነው የሚወስዱት? አላህ የት ነው ያለው? መላእክቶች የት ነው ያሉት ለሚለው ማለት ነው። ስሙ ሄነ الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم النزيا عرشون يمشكمو تعالى انما ناتشو النسو عرش تشكاميوش انما ناتشو ملايكاوش ناتشو النزيا بزوريا ويالوت بعرش زوريا ከጌታቸው ምስጋና ያወድሳሉ በርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በዝነትህና በውቀትህ ከበሃል። ስለዚህ ለነዚያ ለተጸጸቱት መንገድህንም ለተከተሉት ምህረትን አድርግላቸው የሳትንም ቅጣት ተጠብቃቸው ይያሉ። ለነዚያ ላመኑት ምህረትን ይለምናሉ። ከዚህ ምን አየን? መላእክቶች የሰማይ ነዋሪ ለመሆናቸው አርሹን የተሸከሙም እንዳሉ ከላይ የተቀሰነው ያላህ ሱብሃነሁ ወተዓላ ቃል ማስረጃችን ነው። እዛው ካላህ ሱብሃነሁ ወተዓላ ቃል ሌላ እናያዝና ምን ولله يسجد ما في السماوات وما في الارض من دابة والملائكة وهم لا يستكبرون لعلهم በሰማያት ያለው ከተንቀሳቃሽም በምድር ያለው ሁሉ መላእክትም ይሰግዳሉ እነርሱም አይቆሩም። ጌታቸውን ከበላያቸው ሲሆን ይፈሩታል የታዘዙትንም ሁሉ ይሰራሉ። መላእክቶቹ የሰማይ ቤት ነዋሪ መሆናቸውን አረጋግጠናል አረጋግጠንም በዛኛው አያ። አሁን ደግሞ እዚሁም ጋር ያለው የማንቃል ነው። ተመልከት፣ መላእክቶች ሰማይ ላይ ነው የሚኖሩት አርሹን የተሸከሙ አሉ የሚለው ካመንክ ይሄኛውን የቁርአን አያ ደግሞ ለምን ትክዳለህ? የትኛው ጌታቸው ከበላያቸው ሲሆን ይፈሩታል የታዘዙትንም ሁሉ ይሰራሉ። ስለዚህ መላእክቶቹ ምንን ተሸክመዋል? አርሹ። ከነሱ በላይ ማን አለ? ጌታችን የነሱም ጌታ አላህ ሱብሃነሁ ወተዓላ። ስለዚህ አላህ ከአርሽ በላይ ነው። ከዚህ ውጭ ሐቋ ስንት ሆነች ማለት ነው? ልክ እንደዚህ ሁሉ ያላህ ሱብሃነሁ ወተዓላ ከአርሽ በላይ መሆኑ ሐቅ ነው ካልን ይሄ አላህ ያለ ቦታ ነው ያለው ሚሉትና አላህ ሁሉ ቦታ ነው ያለው ሚሉት ሁለቱም ምን ሆነዋል? መንገድ ስተዋል፣ ወድቀዋል። ስለዚህኛ አህባሾችን ነው ብቻ ምን ጠላው አንልም፣ ሱፊዮችንም ጭምር እምነታቸውን እስካላስተካከሉ ድረስ አንቀበልም። ሌላው ጥቂት ጥያቄዎች አሉ። አህባሽም ይሁን ሱፊያ በለይለቱል ኢስራ ወልሚዕራጅ ያምናሉን? አንድ ካመኑ ነብያችን ሰለላሁ ዐለይሂ ወሰለም ጅብሪል የት ይዟቸው ነው ሄደው? ሁለት አላህ በምን ወህይ ያረገላቸው? ሶስት ወደ ስድስተኛው ሰማይ ሲወርዱ ከወህዩ በኋላ ማንን አገኙ? አምስት ነቢያችን ሰለላሁ ዐለይሂ ወሰለም ያገኙትን ሙሳን ካናገሩ በኋላ ወዴት ሄዱ ተመልሰው? ኢማሙ ቡኻሪና ሙስሊም በዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በሌሊቱ ጉዞ ከጅብሪል ዐለይሂ ሰላም ጋር ተጓዝን ይላሉ። ወዴት ነው ሄዱት? ከመስጂድ አልሐረም ኢላ መስጂድ አልአክሳ። ከዛስ? ثم أرج بي إلى السماء الدنيا فاستفتح جبريل فقيل له من أنت؟ قال جبريل. قيل ومن معك؟ قال محمد صلى الله عليه وسلم. قيل وقد أرسل إليه؟ قال قد أرسل إليه ففتح لنا. من دنو هي ترجمه؟ ودكر بيتو عالم سماي عرقنان جبريل يزوح جو مالتنا جبريل اندي كفت اللي تأيكا أنت مانه تبالا مان جبريل جبريل نينجالا ካንተ ጋር ማናብሩ ሀለ ተባለ። ሙሐመድ ሰለላሁ ዐለይሂ ወሰለም አለ ተፈቅዶለታልን ተብሎ ተጠየቀ። አሁንም ጅብሪልም አሁን ተፈቅዶለታል አለ። ከዛም ተከፈተልን፣ ከዛም አደምን አገኘን። ረጅም ነው ሐዲሱ። እያንዳንዱ ሰማይ ላይ እቺን ጥያቄ እየተጠየቁ የትኛው ማን አንተ እየተባለ ጅብሪል ማን ነው አብሮ ያለው
محمد نو تطرتو علوي اون تطرتو علوي اي يتكفت الله جو بيان داندو سماي نبياتن ياغنو نهيدو تولتن يولي إيسان ياغنو اي يالي يكتل هيدا كزاهين هلو عالفو يتهيدو كغيتا جو الله سبحانه وتعالى وهي ورد الله جو من امي الوهي فأوها الله إلي ما أوها الله ودني ميوردون وهي أوردا وقد فرض علي في كل يوم وليلة 50 صلاة بك أننا بلليت بيك أنو ميسجد 5 صلاة قديتا أدرق بنيا ما أني أدرق باتش أستاذ أولي قديتا لا يرق ميشي لو ما أنو ليلة كويلة يهيدو تمود السنو انقدي تملك عندن يونا اللفو لتن يون سباتن يون سماع الفو الله سبحانه وتعالى يتني ألو كفتورانو هلو بلي تنطلو كأرشون كمنم بلعيني ألو وده سدستان يو سماي تمن لسو سيوردو ما ننادينيو موسى عليه السلام ننادينيو تأيك واحشو موسى من سيلو ما فرد ربك على أمتك هزبو تشهلي الله من قديتا در رقباتشو قديتا مي رقو مانو دنقاقيو الله قلتو ألكوت 50 صلاة في كل يوم وليلة 5 صلاة بيان ناندو كاننا للي تعززين نبي صلى الله عليه وسلم موسى كان قربوها لا ودي تملسوا نبي الله موسى عليه السلام من على شو قال ارجع إلى ربك فاسأله التخفيف لأمتك ودي جيتاح تملس ما قللن ما سكنسن تأيك الله شو كذي من أيام ودي سدستن يو قوردوا بها لا تملسوا ودي تندهدونه موسى عززا شو ودي جيتاح شو سبعتن يون الفو السودة اللبت مالسن ارو إيه هنا قال رسول صلى الله عليه وسلم نمو من علو محل يالو انزل يونو بني اسرائيل وچ موكرية چو عالچالو تمنا لأمت وچ حسكن سلا چو ملال فرجعتو إلى ربي ودقيته تملسقان قدي ساچو بليلة الإسراء والمعراج كامن بقرآن كامن بيتين يوم سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير بميلو كامل الساتشو يهيدو تراساتشو من يالو فرجأت إلى ربي ودقيته تملسكو فقلت ألكت أي ربي قيته هوي خفف عن أمتي كهزبو تشيليك أنس اللاتشو بلو صلاة ناس كأنسو ما جرش علي سنتسكت درس درس أمس سكت درس بزي ميكد مسلم الله بوستو بالله ملك تلمني كدال نزي سووج مالسو يو ميانا سوت من دنو أزاين كيبيان واج اندمي بالو لا الله كفت أراني فلقالي يالا چونو إلوا إلا اللو إلو الله عرش لينو مالت إنيا الله كعرش بلينو سنن اندينو بلن هوني تاون قلصان اندي اندم ما انقلصو هلو منال لسو لكنا بتقباو ملك لسو كبر بتقباو ملك جيت عجنا الله سبحانه وتعالى كفطران هلو بلاينو نيالنو الزياق من إلوهال الله كفطران فلاقينو لتلنو إلوهال إيه تياك يحجوكو مالتنو صحابة وشتايقو على النزي بلو التايقوم يتم تاكهير مهونون متاكو دمو عرشن كمفتارو بفيت يتنبري لان عونم يالهن كالنام ببلاتشو الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون يا أملاك الله سماوات مدروج بمكاكلة يالوت بسدست كاني فترانا زي درس اسم مانور كزي بوهالاس كزام كارش بلاي كفالا ثم ميلوكا ترتيب النور المياسيزو ترتان المياسيزو احمد متى كزا محمد متى كالن كزا ميلوكا المن المياسيزان محمد كالطايم هونو نارلا الله سبحانه وتعالى سمايتنا مدر بوستاتشو يازوتن بس انت كان فترة بسدست كاني اهون كان يامي تبكو من دنو ثم كزام بوهالا كارش بلاي هونا كفى لميلون عندنا من يتبقى بنا رسول صلى الله عليه وسلم إمام بخاري بزقبوت يمن سوج مت لا استمروا مالتنا رسول صلى الله عليه وسلم تأيقوا النسو من بلو عندنا وقن إيه هلو نقر يجمروا رسول صلى الله عليه وسلم منالو مجمر الله بيتشا نبر
ከሱም ጋር ምንም አልነበረ። ይሄ ለኛ አጥጋቢ ነው አይደለም? ሁወል አወሉ። ከዛ በኋላስ ሰማያትን ፈጠረ፣ ምድርን ፈጠረ፣ ሚፈጥረውን ሁሉ ፈጠረ። ከዛስ ثم استوى على العرش። ከኛ የሚጠበቀው ምንድነው? ثم استوى على العرش ሚለው ሳናመሳሰል ውድቅ ሳናደርግ ትርጉም አርባ ሳናደርግ በተቀመጡት ቃይዳዎች መሰረት ማመን። አንደኛ ሰለፉን ሷሊህ ይሄን ጥያቄ አልጠየቁትም፣ ሰምተናል ታዘናል ነው ያሉት። ሁለተኛ ከላያየነው ቁርአን በግልጽ እንዳሳየን ተርቲቡን ነው የሚያሳየው። በሶስተኛነት ኢማሙ ቡኻሪ ለዚህ ማስረጃ የሆነን ዘንድ በሰሂሃቸው ላይ باب وكان عرشه على الماء وهو رب العرش العظيم ሚለው ላይ አቡል አሊያ ከተባለው ታላቅ ታቢዒ ምን ዘግበውልናል? ይሄንን ሲተረጉም ማለት ነው على وارتفع استوى ሚለውን ቃል ሲተረጉም ልብ በል ወደ ጥንቱም ንሂድ ምን ነው ሁሌ ለምንድነው ከምንጩ ከጠጣህ አትሳሳት ቦታው ላይ ነበር ከሶሃባዎች ተምሯል ምን አገኘ ማለት ነው على وارتفع ነው ትርጉሙ አለ ከአርሹ በላይ ከፍ አለ ሚለውን ነው የሚያስይዘው ስለዚህ የትም ቦታ ላይ الرحمن على العرش استوى ሲል ጌታችን አላህ Subhanahu Wa Ta'ala ከአርሹ በላይ ከፍ አለ ለሱ ልቅና በሚመጥን መልኩ ማለት ነው አላህ Subhanahu Wa Ta'ala የነገረን ነገር አለ ስለራሱ ያልነገረንን ብንፈላሰፍ መጨረሻው ምንድነው የሚሆነው የሸይጣን መጫወቻ መሆን ነው አይደል ሸይጣን ደግሞ አሳብ ይመስለው እንዲንከሳቀሱ እያደረጋቸው ነው ለአላህ አራካ ፍጡራን ይፈልጋል ይሉ ነው እነዚህ ካፊሮች ይሏል ደግሞ Subhanallah بالعكس ነገሩ እንዴት እንደሚገለባበጥ ነው የጥንቱ ትክክለኛው እምነት የትኛው ነበር አላህ ከአርሽ በላይ መሆኑን ነበር አይደል ከዛ በኋላ እነዚህ ፍልስፍና ላይ ወደቁት ሲመጡ ምን መባል ጀመረ ሁለት ጎን ሆነ ከዛስ መስአላው ኺላፍ አለበት የሚባል ነገር መጣ ኺላፍ ባለ ጊዜ ወደ ሐቁል እንመለስ ነው አይደለም ግዴታው እገሌ የሚባሉት ዑለማ ኢስቶዋ የሚባለውን ኢስተውላ ብለውታል ይላል እኛ ዑለማ የሚባሉ ሰዎችን በጭፍ እንድንከተል ታዘናል እንዴ ታዘናል አልታዘዝንም ማስረጃ ይዘው ሲመጡ ነው የትላንቱ የኢማሙ ማሊክ ንግግር ያነሳውት ማለት ነው ትልቅ ቃይዳ ይሆናችሁ ምን ለማድረግ ኢማሙ ማሊክ እንግዲህ አስቡ ማን እንደሆነ ሁላችንም አሉ ከኛ ውስጥ ንግግሩ ተቀባይነት ያለው ሐቅን ገጥሞ የመጣ ሲሆን ንግግሩ ሚጣልበት አለ ሐቅን ሳይገጥም ሲቀር የዚህ ቀብር ባለቤት አሉ ረሱል ሰለላሁ ዐለይሂ ወሰለም የሳቸው ንግግር ብቻ ነው ሙሉ ለሙሉ የምንቀበለው ግልጽ ነው አይደል ከኛ የሚጠበቀው ምንድነው ሐቁን ይዘህ ቀን እስኪደርስ ድረስ በዛ ላይ ታግሰህ መሞት ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሐዲስ አንዲት ሴት ባሪያ ነበረች የሙአውያ ባሪያ አገልጋይ ሴት ነበረች በሆነ ጉዳይ ተበሳጨና በጥፊ መታት ተጸጸተ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ ነጻ ላውጣት ወያል ጥያቄ ጠየቋት ሐዲሱን ኢማሙ ሙስሊም ነው የዘገቡት የት ላይ ሰሂሃቸው ላይ የቢዳ ሰዎች ዛሬ በጣም ደፋር ናቸው ሁሉም አይነት ቢዳ ሰው የሆነ ሐዲስ ስትነግረው አላ ደይፍ ይላል የሱን ደግሞ ከደይፍ አልፎ መውዱ የፈጠራውን ሐዲስ ይከራከርበታል መውዱ ፈጠራ ታቃላችሁ ለምሳሌ አንድ ሰው ተነስቶ ረሱል ሰለላሁ ዐለይሂ ወሰለም በቦይንግ 787 መሄድ እንዲህ ያስብላል አሉ ቢል መውዱ ነው አይደለም የተከተፈባቸው ነው አይደለም ኪታብ አለ እኮ ሐዲሶች የተላለፉበት ኦሪጅናል ምንጭ እኮ እስካሁን አለ አላህ እንዲጠበቅ አርጎታል እዛ ለሄደህ ስታይ የሚባል ነገር የለም የቢዳ ሰዎች በቅጥፈት በቂሷ ነው የሚንቀሳቀሱት ይሄ ሐዲስ ላይ እኮ ሰሂህ ደይፍ ለመባል ብዙ ማጣሪያ አለው የለው እነዚህ ወሬዎች ማጣሪያ የላቸው አረ ሸሆቹ እኮ ቀላል ሰው አረጋቸዋቸው ሲፈልጉ እኮ ጅብ ይጋልባሉ ሲፈልጉ ንብር ይጋልባሉ ማራይቷቸዋል ስንበል አንተ የወልዮች ነገር እንደዚያ ይባል እንዳትበላሽ እንዲያምርልህ አትፈልግም ነገሩ ዝም ብለህ ተቀበል ቀልብ ደረቅ ትባላለህ ጥያቄ እንዳትጠይቅ ተመልከት እዚህ ዲኑ ምን ይላል አይን አላህ ብለው ጠየቋት ቃለት እሷ አለች ፍሰማ ከሰማያት በላይ ነው ያለው አለች ቃል ነብዩ ሰለላሁ ዐለይሂ ወሰለም አሁንም ጠየቋት ማን አነ እኔ ማን ነኝ አሏት እሷ ምን አለች ቃለት አንተ ረሱልላህ ሰለላሁ ዐለይሂ ወሰለም አንተ እኮ ያላህ መልእክተኛ ነህ አለቻቸው ቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም እጥቃሃ ነጻ አውጣት فانها مؤمنة ይቺ ሴት አማኝ ናት እንቀጥል ኢብኑ መስዑድ እንዲህ ይላሉ ረዲየላሁ ዐንሁ በታችኛውና በሚቀጥለው ሰማይ እንዲሁም በሰማያት መካከል የ500 ዓመት ርቀት ይገኛል በሰባተኛው ሰማይና በኩርሲዩ መካከል የ500 ዓመት ርቀት አለ በኩርሲዩና በውሃው መካከል የ500 ዓመት ርቀት አለ አርሽ ከውሃው በላይ ነው አላህ ደግሞ ከአርሽ በላይ ነው ከተግባራችሁ መካከል ከአላህ ቁጥጥር ውጭ የሆነ አንድም ተግባር የለም ሱፊዮች ዘንድ የሚነሳ አንድ ሹብሃ አለ አይደል والله معكم اينما كنتم بلوان الله يتم بوتا كنانته غار نو بلوان
ይሄ የሚያስይዘው ከኛ ጋር እንዲህ ተቀላቅሎ መሆኑን ነው እንደሚያስይዘው? አያው በመንድ ነው የሚያልቀው? እንዳልኩ እኮ የሚፈልጉ ቦታ እኮ እየቆረጡት እኮ ነው። አንድን መልእክት አንተ የምትፈልገው ቦታ ከቆራረጥከው መልእክቱን ይስታል አይስትም? አላህ ልባችን ውስጥ ምን የምናስበውን ጠቅላላ ያውቃል አያውቅም? የት ሆኖ ከአርሹ በላይ ሆኖ ፍጡራኑ የሚሰሩትን በጠቅላላ ይቆጣጠራል። ከአርሹ በላይ ነው አለ፣ በዛቱ ማለት ነው። ከተግባራችን መካከል ግን እያንዳንዷ ለእሱ አታመልጠው። ቅድም ምን አለ? አሰሚ አለ፣ ሰሚ ነው አለ። እኛ የምንናገረው እንስሳቶች በራሳቸው ቋንቋ በራሳቸው ላህጃ የሚናገሩት ፍጡራኖቹ በጠቅላላ የሚናገሩት እሱ ዘንድ የተደበቀ አይደለም። ይሄ እኮ ቡሽራ ነው አይደለም? ቡሽራም ነው አብሮም ደግሞ ማስጠንቀቂያ ነው። ቡሽራም የሆነው ምንድን ነው? በጣም ጥሩ ነገር ከተናገርክ ወደ እሱ የሚያቃርብህን ለእሱ ስትል ከሰራ ሰምቶታልና ሂሳብ ይከፍልሃል። ላጠፋኸውም በጠቅላላ ተሰምቶልሃል፣ ታይቶብሃል። በማን? በአላህ። ስለዚህ ከፍጡራኑ ሁሉ በላይ ነው፣ ሁሉን ደግሞ ያውቃል። ይጋጫል እንዴ? አይጋጭ። ሌላው ማስሩቅ የተባለው በሂጅራ 62 የሞተው ታቢዒ ከምዕመናን እናት አኢሻ ረዲየላሁ አንሃ እየሄደ ሀዲስ ይዘግብ ነበር። ከእሷ ሀዲስ ዘግቦ ሲያወራ እንዲህ ይልላት ነበር፣ አስዲቃ አንቺ እውነት ባይ የሆንሽው አኢሻ ሆይ የሲዲቅ ልጅ የእውነት ባዩ የአቡበክር ልጅ ለእኔ ነገረችኝ፣ በአላህ ተወዳጅ የነቢያችን ተወዳጅ የሆነችው አኢሻ ከሰባት ሰማያት በላይ ነፃነቷ የተረጋገጠላት። ሙናፊቆች ዝሙት ሰርታለች ብለው አስወርተው ነበር አልነበረም? አሁንም የእነሱ ውላጆች ሺያዎች አሉ አይደል? በዝሙት ሚያሟት ከአላህ የሚገባቸውን ያገኙና ይህ ውድ አማኝ ምን ብሎ ይዘግብላታል? ያቺ እውነት ባይ የሆነችው የእውነት ባይ የሆነው የአቡበክር ስድቅ ልጅ በአላህ ተወዳጅ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ የሆነችው ነቢዩ ሰለላሁ ዐለይሂ ወሰለምና አላህ መጥፎን ነገር ይወዳሉ እንዴ? እሷ ነፃነቷ ከየት ነው የተረጋገጠላት? ከሰባት ሰማያት በላይ ነፃነቷ ተረጋግጦላታል። ሌላው አላህ ምን አለ? إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون. النزيع أجيته زنديالوت ملاكت إرسون كمجزات أيكورو يعود سوتالم لرسو بتشم يسجد اللوال. ከዚህ ምን ምን እንረዳለን? ከዚህ አንቀጽ አንደኛ መላእክቶች ለአላህ ብቻ እንደሚሰግዱ ዛሬ በየቀብሩ እንደሚሰገደው አለ። እነሱ ለአላህ ብቻ ነው የሚሰግዱት። እኛም የእነሱን ተምሳሌት ይዘን አላህም ስላዘዘን ለማን ብቻ ነው ልንሰግድ የሚገባው? ለአንድ አላሁ ሱብሓነሁ ወተዓላ ብቻ። መላእክቶች በሰባቱ ሰማይ እንደሚኖሩ ይታወቃል። አላህ ከፍጡራኑ ሁሉ በላይ መሆኑን እናስረግጣለን በዚህ አንቀጽ ማለት ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም በነገሩን ረጅም ሐዲስ ውስጥ ምን ተምረናል? ስለ ሞት በተነገረው ላይ ምን ነግረውናል? አንድ አማኝ ሊሞት ሲል ከጀነት ከፊል ጭፍራ መላይካዎች ይመጡና አይኑ የሚያየው ቀድር ይቀመጣሉ። መለከል መውት በራሱ በኩል መጥቶ ይቀመጣል። ምን ብሎ ይጠይቀዋል? ያ አየቱሀ ነፍሱ አጦይባ ኡኽሩጂ ኢላ መግፊረቲ ሚነላህ ወሪድዋን፣ አንቺ ያማርሽ የተከበርሽ ነብስ ሆይ ውጪ ወደ ጌታሽ ምህረትና ውዴታ ውጪ ይላታል። ልክ እንደ ወጣች እጁ ላይ ብዙ አያቆያትም፣ ለነዛ ጭፍራ መላይካዎች ይሰጣታል። እነሱ ደግሞ ከፈን በጀነት ሐኑት የመሳሰለው የተቀባይ ይዙና ያቺን ነብስ ይዘው ይሄዳሉ። አላህ ከአማኞች ያርገን። አንደኛው ሰማይ ላይ ሲደርሱ ይከፈትላቸዋል። የማናት እቺ ያማረች ነብስ እየተባለ በእያንዳንዱ ሰማይ እየተጠየቀ ፉላን ኢብን ፉላን እየተባለ ይነገራል። እገሌ የገሌ ልጅ ነው እዚህ ዱንያ ላይ ሲጠራበት በነበረው በምርጥ ስሙ ይጠራል አሉ። ሰባቱን ሰማይ አልፎ አላሁ ስብሓነ ወተዓላ ምን ይላል? ቃል ገብቼላቸዋለሁ ይላል። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። ከአፈርም ፈጥረናቸዋለን፣ ወደ እሷም እንመልሳቸዋለን፣ መልሰንም እናወጣቸዋለን። የጀነትን ፍራሽ ፈርሹለት ይባላል። ጀሰዱ ቤተሰቦቹ ይዘውት ይመጣሉ ሊቀበር። ሩሁ ከላይ ባላህ ቡሽራ ትገባለች። ከዛ ጥያቄ ይጀምራል። መረቡክ መረቡክን ለመመለስ ግዴታ ምን ያስፈልጋል? ዩሰቢቱ ላሁ ለዚነ አመኑ ቢልቀውል ሳቢት ፊል ሐያት ዱንያ ወፊል አኺራ። እነዛ በምድር ላይ እያሉ ዩሰቢቱ ላሁ ለዚነ አመኑ ያመኑትን ቢልቀውል ሳቢት ቢላኢላሃ ኢላላህ አምነው ጸንተው የነበሩትን ሰዎች
ሲጠየቁ በሚቀጥለውም ዓለም እናጸናቸዋለን አለ። ከቀብር ሱናዎች አንዱ ምንድን ነው? ወንድማችሁን እንደቀበራችሁት አሉ ረሱል ሰለላሁ ዐለይሂ ወሰለም። ያሲን ቅሩለት፣ ፋቲሃ ቅሩለት አላሉ። በዚህ ሰዓት እየተጠየቀ ነውና ጽናትን ለምኑለት አሉ። ምን ተብሎ? አላሁመ ሰቢትሁም በልቀውል ሳቢት፣ በላኢላሃ ኢለላህ እንዲጸና አድርገው። ውስጧ መልእክቶች አሏት የላትም? ላኢላሃ ኢለላህ። መን ረቡክ ሲባል ረቢ አላህ ይላል። ጌታህ ማን ነው? ጌታ ያላህ ነው። ዲንህ ምንድን ነው? ዲን እስልምና ነው ይላል። በእናንተ መካከል የተላከ ሰው ነበር? አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። በምን አወቅ? ስለ እሱ ቁርአን ነገረኝ ይላል። አላሁ ሱብሃነሁ ወተዓላ እዚህ ሀዲስ ላይ ቅድም የጀመርኩት ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩናዲል ሙናዲ ሚነ ሰማ ከሰማያት በላይ ተጣሪ ይጣራል። አንሰደቀ አብዲ ባሬ እውነትን ተናገረ ብሎ። ስለዚህ ጌታችን አላሁ ሱብሃነሁ ወተዓላ ከፍጡራኑ ሁሉ በላይ ለመሆኑ ይሄም ማስረጃ ነው። ሌላው የነቢዩ ሰለላሁ ዐለይሂ ወሰለም ውድ ባለቤቶች ውስጥ አንዷ ዘይነብ ትባላለች ረዲየላሁ አንሃ። ምን ትላለች ስትፎክር ስለ ራሷ? ሌሎች ሚስቶችም ነበሯቸው። እሷን እንድትዳር ያደረጋት አላህ ነው። አይሻን አባቷ ነው የሰጣት ለነቢዩ ሰለላሁ ዐለይሂ ወሰለም። ኢማሙ ቡኻሪ ነው የዘገቡት ሐዲሱን። ምን ትላለች? የተቀሩት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ላይ እናንተን ለነቢያችን የዳሯችሁ ቤተሰቦቻችሁ ናቸው፣ እኔን ግን አላህ ነው ከሰባት ሰማያት በላይ ሆኖ ለእርሳቸው የዳረኝ ትላለች። ምን ሊሏት ነው? ዘይነብ ምን ሊሏት ነው? እኛ እስቀለናቸዋል፣ ውሃቢ ካፊር የመሳሰለው አይደል? እሷ ምን ሊሏት ነው? አማኝ ናት የረሱል ሰለላሁ ዐለይሂ ወሰለም ሚስት። ለአማኙና ለውዱ ነቢይ ሲዳራት ማን ነው? ትእዛዙን ያወረደው ማን ነው? አላህ ነው የዳረኝ አለች። በሌላ ሪዋያ እጅግ በጣም አዛኙ እጅግ በጣም ሩህሩሁ ከአርሹ በላይ ሆኖ እኔ ለእርሶ ያጋባኝ ብላ እሳቸውም ላይ ይህን ትላለች። አያህል ወደ ጥንቱ መመለስ ከተራ ኹራፋት ይጠብቃል። ሌላው ኢብን አባስ ረዲየላሁ አንሁም ረሱል ሰለላሁ ዐለይሂ ወሰለም ይዘው ዱዓ ያደረጉለት እቺ ውድ ሴት የምእመናን እናት አኢሸት ረዲየላሁ አንሃ ልትሞት ሞት አፋፍ ላይ ባለችበት ምን ይላታል? አንቺ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደድሽ ነበርሽ። ታውቃላችሁ፣ እኔ አሁን ሺአ ራፊዳ ሲባል አላህ የሚገባቸውን ይስጣቸውና እሷን በመርገም ነው ቀንና ሌሊት ጊዜያቸው የሚያጠፉት። ረሱል ሰለላሁ ዐለይሂ ወሰለም ማንደረት ላይ ሆነው ነው የሞቱት? እስቲ ንገሩኝ። ሲራቸው ላይ የመጨረሻ ከሊማቸው በቃ ፊ ረፊቂል አዕላ ብለው ሲሞቱ ማንደረት ላይ ነበሩ? ደረቱን አስታውስ እንጂ አኢሻ ደረት ላይ ነበሩ። ስንት ውለታ ከፍላለች። ባዶ ቤት ውስጥ የሚበላ አታ እቺ ውድ ሴት ውሃና ተምር ብቻ ይዛ ስንት መከራ ያየች ሴት፣ ሲዘልፏት፣ መጥፎ ስም ሲያነሷት፣ ካፊር ሲሏት፣ ከነዚህ ጋር አንድ ነን የሚሉ ሰዎች አሉ። ሱብሃንአላህ። አንድነት እንደዚህ በቀልድ ቁጥር ማብዛት ነው እንዴ? አላህ ያዋርዳቸው። ምን አለ አብደላህ ብን አባስ? አንቺ ያላህ መልእክተኛ ዘንድ በጣም የተወደድሽ ነበርሽ። እሳቸው ደግሞ ጥሩን እንጂ አይወዱ። አላህ ንጽህናሽን ከሰባት ሰማያት በላይ ያወጀልሽ ነሽ። ይሄ ነው ታዲያ የሶሃባዎች እምነት? የሶሃባዎችን እምነት እኮ ነው የያዝነው። የፈለጉትን ስም ይስጡን። የአራቱ አይማዎች እምነት አንደኛ አቡ ሐኒፋ ምን ይላሉ? አላህ ከአርሽ በላይ ነው፣ ይህንን የካደ ከሃዲ ነው ይላሉ። ሸርሁ ጣሃውያ ገጽ 288 ላይ። ኢማሙ ማሊክ ደግሞ አላህ ከሰማያት በላይ ነው፣ ነገር ግን እውቀቱ ሁሉን ያካበበ ነው ይላሉ። አልአርሽ የሚባል ኪታብ ላይ ገጽ 182ኛው ሙጀለድ። ኢማሙ ሻፊ ደግሞ ምን ይላሉ ረሂመሁላህ? አላህ ከአርሽ በላይ ነው፣ ከሰማያት በላይ ነው። አልጁዩሽ አልኢስላሚያ ገጽ 93 የኢብን አልቀይም ኪታብ ነው ይሄ። ኢማሙ አህመድ ደግሞ አላህ ከአርሹ በላይ ነው፣ ይሄም ደግሞ የት ገጽ 123 አልጁዩሽ አልኢስላሚያ ላይ። ይኸው የአራቱ አይማዎች እምነት ምንድን ነው? አላሁ ስብሃነሁ ወተዓላ ከፍጡራኑ ሁሉ በላይ መሆኑን፣ እውቀቱ ግን ሁሉን ያካበበ መሆኑ፣ አላህ ከአርሽ በላይ ነው። አሁንም አብደላህ ብን ሙባረክ የተባሉ ደግሞ ታላቅ ሙሐዲስ ዛሂድ ሙጃሂድ በሐዲስ ላይ በጣም ብዙ የተወራላቸው አብደላህ ብን ሙባረክ የሚባሉ እሳቸው ምን ይላሉ ረሂመሁላህ? ጌታችን ከሰባት ሰማያቱ በላይ ከአርሹ በላይ ከፍጡራኑ ተለይቶ መሆኑን እናውቃለን። ጀህሚዮች መሬት ላይ ነው እንደሚሉት አንልም ብለው ወደ መሬት ጠቆሙ። ፊኩሊ መካን አይደል የሚሉት ሱፊዎች። ወንድሞቻቸው ደግሞ ምን ይላሉ? መውጁዱም ቢላ መካን፣ ከላይም የለም ከታችም የለም ከቀኝም የለም ከግራም የለም ከፊትም የለም ከኋላም የለም። የት ነው ያለው? የሌለን ነገር እንድታመልክ ነው የሚገፋፉ። እኛ ግን አላሁ ስብሃነሁ ወተዓላ ከአርሽ በላይ ነው ብለን ከፍጡራኑ ሁሉ በላይ ተነጥሎ መኖሩን እናምናለን። ከወዴት ነው ያለው? እሱ ከበላይ። የት ነው አቅጣጫው? ወደ ላይ።
ከፍጡራኑ ሁሉ በላይ ተነጥሎ ከዚህ ዩኒቨርስ ውጭ ማለት ነው። ቀድም ነው ያየን በእያንዳንዱ ሰማይ መሃል 500 ዓመት ልዩነት አለ። በመጨረሻው ሰማይና በሰባተኛው ሰማይና በኩርሲዩ መሃል 500 በኩርሲዩና በውሃው መሃል 500 ከውሃው በላይ ማን አለ? አርሹ አለ። ከአርሹ በላይ ጌታችን አላህ ሱብሃነሁ ወተዓላ። ሰውሪ ደግሞ ሱፊያን ሰውሪ ረሂመሁላህ እኚህም ታላቅ ሙሐዲስ ናቸው። وهو معكم اينما كنتم የሚለውን ሲተረጉሙ እሱ አላህ ባላችሁበት ሁሉ ከእናንተ ጋር ነው የሚለውን ያላህ ቃል ሲያብራሩ يعني علمه በእውቀቱ ነው እሱ ያለው ብለው አብራሩልን። ይሄ ነው የሰለፎች እምነት። አሁንም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ይላሉ? መላእክቶች በእናንተ ላይ ይተካካሉ፣ የተወሰኑት በቀን የተወሰኑት በሌሊት በፈጅር ሱብህና በአሱር ሰላት ሲረካከቡ ይገናኛሉ። መላእክቶች የት ነው የሚገናኙት? እስከ ፈጅር ድረስ የተጠበቀው የቀኑ መላእክት ሲመጣ ይተካካሉ አይደል? ከእናንተ ጋር ሆነው ያደሩት ወደ እርሱ አላህ ያርጋሉ። ማረግ ወዴት ነው? ወደ ቀኝ ነው? ወደ ግራ ነው? ወደ ፊት ነው? ወደ ኋላ ነው? ወደ ታች ነው ወይስ ወዴት? ወደ ላይ ነው የሚታረቀው። ስለዚህ ጌታችን አላህ ሱብሃነ ወተዓላ ወደ ላይ ከፍጡራን ሁሉ በላይ ነው። አላህ እሱ ስለ ባሪያዎቹ አዋቂ ሆኖ ሳለ ይጠይቃቸዋል። ባሪያዎቼን በምን ሁኔታ ላይ ትታችኋቸው መጣችሁ? እየሰገዱ መጣናቸው አገኘናቸው ማለት ነው። እየሰገዱም ትተናቸው መጣን ይላሉ። ቡኻሪና ሙስሊም ዘግበውታል። ከዚህ ምን አየን? እነዚህ የኛን ስራ የሚመዘግቡ መላእክቶች ወዴት ነው የሚሄዱት? ሲተካኩ ማለት ነው፣ ወደ ጌታቸው ያርጋሉ። አሁንም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አታምኑኝም? ምን እኔ ከላይ ያለው ጌታ አላህ ሱብሃነሁ ወተዓላ እርሱ ዘንድ ታማኝ ሆኜ ሳለ የሰማይ ዜና ጧትና ማታ ይመጣኛል አሉ። ስለማን የተናገሩት? በሰማይ ስላለው አላህ ሱብሃነሁ ወተዓላ እያመነኝ እናንተ ነኝ የምነግራችሁን ነገር አታምኑኝም? ምን ሌላው ካዕብ ኢብኑ አህባር የተባለ ይሁዲ ነበር። ልክ እንደ አብደላህ ኢብኑ ሰላም አብደላህ ኢብኑ ሰላም ማዕሩፍ ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም በጀነት ያበሸሩት ማለት ነው። ልክ እንደዚህ ይሄ ግን የሰለመው ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ነው። ታላቅ ታቢዕ ነው። ኢማሙ ዘሃቢ ሙህተሰር አልኡሉው የተባለ ኪታባቸው ገጽ 128 ላይ ምን ይላል? እሱ አላህ ተውራት ላይ እንዲህ ይላል፣ እኔ አላህ ነኝ ከባሪያዎቼ በላይ የሆንኩኝ፣ አርሽ ደግሞ ከፍጡራኖቼ ሁሉ በላይ ነው። እኔ ከአርሽ በላይ ነኝ፣ የባሪያዎቼን ጉዳይ አስተናብራለሁ ከአርሹ በላይ ሆኖ ማለት ነው። በእኔ ላይ በሰማይም ሆነ በምድር ምንም ነገር አይሰወርብኝም አይደበቅብኝም ይላል። ሌላው አብዱልቃድር ጀላኔ ረሂመሁላህ። ብዙ ሱፊዎች እኛ የጀላኔ ንፍሮ ምናምን እያሉ ይቀቅሉላቸዋል። እሳቸው ምን ይላሉ? አላህ ሁሉ ቦታ አለ ማለት ክህደት ነው ይላሉ። እሳቸው የአላህን ከአርሽ በላይ መሆን ማያረጋግጥን ካፊር ነው ያሉት። ሰዎች እንከተላቸዋለን ቢሉም ማለት ነው። የመጨረሻው ረሱል ሰለላሁ ዐለይሂ ወሰለም አላሁ ሱብሃነሁ ወተዓላ ፍጡራትን ፈጥሮ ሲጨርሳል ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ እዝነቴ ቁጣዬን ትቀድማለች ብሎ ጻፈ። በሌላ ዘገባ እዝነቴ ቁጣዬን ታሸንፋለች። እናብራራትች ይሄ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ማን የዘገበው? ኢማሙ ሙስሊም። አላሁ ሱብሃነሁ ወተዓላ ፍጡራትን ፈጥሮ ሲጨርስ ሁሉም ፈጥሮ ሲጨርስ ቅድምም ብለን ነበር ثم استوى على العرش ብለን ነበር አይደል? ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ ኢለው ሀል መህፉዝ የት ነው ያለው? ከአርሽ በላይና እርሱ ዘንድ አላህ የት እንዳላወቅን ማለት ነው። ከአርሹ በላይ እዝነቴ ቁጣዬን ትቀድማለች ብሎ ጻፈ። ይሄ ነው ትክክለኛው እምነት። ስለዚህ አማኝ የሆነ ሰው ለነፍሱ ያዘነ ሰው ሐቁን ይከተላል። አንድ ባጢልን ይዘው የመጡ ሰዎችን ሁሉንም ይቃወማል፣ አንዱን ከአንዱ ሳይለይ። የዛሬው ትምህርት በዚህ ያልቃል። ስለዚህ ወቢላሂ ተውፊቅ ረበና ተቀበል ሚና ኢነከ አንተ ሰሚዑ አሊም ወቱብ አለይና ኢነከ አንተ ተዋቡ ረሂም اللهم إنك عفو تحب العفو فاعف عنا اللهم لا تجعل مصيبتنا في ديننا اللهم لا تجعل مصيبتنا في ديننا اللهم لا تجعل مصيبتنا في ديننا وصلى اللهم على نبينا محمد وعلى آله وصحبه وسلم.